ዛሬ ማቀርብላችሁ በ2016 የተለቀቀውን ባትማን ቨርሰስ ሱፐርማን የሚል ፊልም ነው። ፊልሙን ከወደዳችሁት ላይክ እና ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ። ጎታም ውስጥ ብሩስ ዌይን ወጣት እያለ ሌቦች እናቱ ማርታ አንገቷ ላይ ያረገችውን የእንቁ ሀብል ለመስረቅ ሲሉ አይኑ እያየ ወላጆቹን መንገድ ላይ ሲገሉበት በሚያሳይ አንድ የትውስታ ትዕይንት ፊልሙ ይጀምራል። በቀብር ስነ ስርዓቱ ላይ በተሰማው ሐዘን ምክንያት ሲሸሽም በሌሊት ወፎች የተሞላ ዋሻ ከመኖሪያ ቤታቸው ስር ያገኛል። ይህም አሁን ላይ ላለው ማንነት መሰረት የሆነው አጋጣሚ ነበር። ወደ አሁኑ ወቅት ስንመለስ ዞድ ፕላኔቷን በሚያጠፋበት ወቅት ብሩስ በሜትሮፖሊስ ውስጥ ይገኛል። እናም ሱፐርማን ዞድን ለመግደል ሲሞክር መሃል ከተማው ላይ ጉዳት ሲያደርስ ይመለከታል። ብሩስም በግሉ ዋጋ ይከፍላል። በደመነፍስ ሰዎችን ለመርዳትም በቀጥታ ወደ አደጋው ስፍራ ይገባል። ነገር ግን ሊስተካከል የማይችል ጉዳት ደርሷል። እናም አደጋው በጣም ከፍተኛ ነበር። ሉዊስ አሁንም ድረስ ሰሃራ ውስጥ የግል የደህንነት ተቋም ያላቸውን የጦር መሪዎች ቃለመጠይቅ በማድረግ በጋዜጠኝነት እየሰራች ትገኛለች። እናም ሰዎቹ የእሷ ፎቶግራፈር የሆነው ጂሚ ኦልሰን የሲአይኤ ሰላይ መሆኑንና የመከታተያ መሳሪያ መያዙን ይደርሱበታል። በዚህ ምክንያትም ይገደላል። መሳሪያው ግን የሲአይኤ ሰው አልባ ድሮኖች ያሉበትን ቦታ እንዲያውቁ የሚያደርግ በመሆኑ የሚሳኤል ጥቃት ይሰነዝሩባቸዋል። ሆኖም ሱፐርማን የሉዊስን ሕይወት ለማዳን ሲል ጥቃታቸውን በማክሸፍ ያስቆማቸዋል። ከዚህ ውጪ የግል ደህንነት ድርጅት አባላቱ የአካባቢው ሚሊሻዎች መግደልና አስክሬኖቻቸውን ማቃጠል ይጀምራሉ። ከአካባቢው ሴቶች አንዷን በመውሰድም በአሜሪካ ፍርድ ቤት ውስጥ ሱፐርማን ሁሉንም ሰዎች ገድሏል በማለት የሐሰት ምስክርነት እንድትሰጥ ያደርጋሉ። ሜትሮፖሊስ ላይ በተካሄደው ጦርነት ለሞቱት ሰዎች በሚደረገው የመታሰቢያ ፕሮግራም ላይ ሁሉም ሰው ሱፐርማንን እንደ አዳኛቸው አያዩትም። በተለይ ደግሞ በጥቃቱ እግሩን ያጣው የቀድሞ የብሩስ ሰራተኛ ለሱፐርማን ትልቅ ጥላቻ አለው። ይህ ጉዳይም የክላርክና የሎይስ ድብቅ የፍቅር ግንኙነት ላይ ትልቅ ጫና ይፈጥራል። ጫናዎቹንም በመታጠቢያ ገንዳ ውስጥ ጨምሮ በመኝታ ክፍላቸው ውስጥ ያቃልሉታል። ይህ በእንዲህ እንዳለ የጎታም ፖሊሶች ህገወጥ የሰዎች ዝውውር ፈጻሚዎችን ይይዛሉ። ነገር ግን ባትማን አንድ እርምጃ ቀድሟቸዋል። እናም ወንጀለኞች እንደ ናርጎ በመቅጣት የራሱን አርማ ሰውነታቸው ላይ አትሞ ያስቀምጥላቸዋል። በባትኬቭ ወይም በሌሊት ወፍ ዋሻ ውስጥ አልፍሬድ መሳሪያዎቹን አፕግሬድ በማድረግ ላይ ሲሆን፣ ብሩስ ደግሞ የዛ የደህንነት ድርጅት አባል የሆነውን የሩሳዊውን አናቶሊን አለቃ ለማግኘት እሱን በማደን ላይ ይገኛል። ምክንያቱም ደግሞ አለቃው አዲስ የሆነ መሳሪያ ወደ ከተማዋ ሊያስገባ በመሆኑ ነው። እናም የሱፐርማን በዓለማችን ውስጥ መገኘት ሁኔታዎችን እንደለወጠ ያምናል። ምክንያቱም እንደ ባትማን እሳቤ ከሆነ ሱፐርማን ሰዎችን አቅመቢስነት እንዲሰማቸውና ጥሩ ሰዎችም ወደ ጨካኝነት እንዲለወጡ አድርጓል። እናም ባትማን ከምድር በታች ወደሚገኝ የድብድብ ክለብ በመሄድ የሰውየውን ማለትም የአናቶሊን ስልክ ይመረምራል። ከዚያም ሰውየው የቢሊዮነር ወጣት ሰራተኛ ማለትም የሌክስ ሉተር ሰራተኛ እንደሆነ ይደርስበታል። ይህ ሰው ዞድ ዓለምን ለማጥፋት ባደረጋቸው ጥረቶች የተነሳ አንዳንድ የክሪፕቶናይት ቁራጮችን አግኝቷል። እናም ቁራጩ እንደ ሱፐርማን ላሉ ሱፐር ፓወሮች ገዳይ መሆኑ ስለደረሰበት ክሪፕቶናይቱን ሊጠቀምበት ይፈልጋል። በህንድ ውቅያኖስ ውስጥ የተገኘው ግዙፍ ቁራጭም ወደ ከተማዋ ለማስመጣት የማስገቢያ ፍቃድ ለማግኘት ይፈልጋል። ብሩስም እየተከታተለ ያለው ይህንኑ ጉዳይ ነበር። በተጨማሪም የተከሰከሰውን ሲድሺፕ እና የዞድን አስክሬን ለመውሰድ የመንግስትን ፍቃድ ማግኘት ይፈልጋል። መጥፎ ባህሪውንም በሁሉም ሰው ፊት ያሳያል። ሴናተሯ ፊንች ግን እብድ ሰው ስታይ መለየት ስለምትችል ክሪፕቶናይት ለማስመጣት የሚያደርገውን ጥረት ታግድበታለች። ከዚያም ሌክስ የሆነ ነገር አስቦ የበጎ አድራጎቱን የመክፈቻ ፕሮግራም እንዲዘግብለት ክላርክ ኬንትን ወይም ሱፐርማንን ይጋብዘዋል። እንዲሁም ብሩስን ወይም ባትማንን እንደ ተጋባዥ እንግዳ ይጋብዘዋል። ብሩስም የሌስኮርፕን ሲስተም ለመጥለፍ ሲል እዛ መገኘት ይፈልግ ነበር። ስለዚህም በግብዣው ላይ ይገኛል። ፕሮግራሙ ላይ ሌክስ አንድ የምታምር ሴት ያይና የእብድ ሰው የሚመስል ንግግር ይሰጣል። ነገር ግን ዋናው እቅዱ ብሩስ ባትማን መሆኑን ከሚያውቀው ከክላርክ ጋር በአንድ ቦታ ላይ ማገናኘት ነበር። እናም ከአልፍሬድ ጋር የሚያደርገውን ሚስጥራዊ ንግግሮች ይሰማል። እንደ እውነቱ ከሆነም ክላርክ ባትማን ከጊዜ ወደ ጊዜ በጎታም ውስጥ የሚወስዳቸውን የጭካኔ ድርጊቶችና መዘዞች ፈጽሞ አይወዳቸውም። ነገር ግን ምን እየተፈጠረ እንዳለ ከማወቁ በፊት የሆነ ቦታ ፋብሪካ እንደተቃጠለና እርዳታ የሚፈልጉ ሰዎች መኖራቸውን ከዜና አይቶ ይሄዳል። ሰዎችም ሱፐርማንን ከማን ኦፍ ስቲል ጀምሮ እንደ አዳኛቸው መቁጠርና የመከራከሪያ ርዕሳቸው ማድረግ ጀምረዋል። እሱ ግን በቀለማት ያሸበረቀ የተስፋ ብርሃን ከመሆን ይልቅ ስሜት ገላጭ በሆነ መንገድ ሚናውን ተወጥቷል። እንዲሁም ሚስጥራዊቷ ሴት ብሩስ ሌስኮርፕ መረጃውን ከማግኘቱ በፊት ቀድማ ትሰርቀውና ትሄዳለች። ከዚያም ባትማን የሰው ልጆች በህይወት ለመትረፍ የተቻላቸውን ሁሉ የሚያደርጉበትንና ወደፊት የሚፈጠረውን የምጽአት ቀን የሚያሳይ ህልም ያልማል። ሰዎችም ክሪፕቶናይቶችን እንደ መሳሪያ መጠቀም ጀምረዋል። በተጨማሪም የሱፐርማንን ምልክት በያዙ ኃይሎች
ወረራዎች ሲፈጸሙ ይመለከታል። ሱፐርማንም በሎይስ ሞት ምክንያት ያገኛቸውን ሰዎች ሁሉ የሚገድል ጨካኝ አምላክ እንደሚሆን ከህልሙ ይረዳል። ከዚያም በሁለተኛ ህልሙ ዘፍላሽ ወደ ኋላ ጊዜ በመምጣት መልእክት ይልክለታል። ሉሲ የሁሉም ነገር ቁልፍ እንደሆነች በመናገር በመልእክቱ ሊያስጠነቅቀው ሲሞክር ያያል። በመቀጠል ወዲያው ወደ ቀልቡ ይመለስና ከአናቶሊ ስልክ ላይ ሌክስ ክሪፕቶናይቱን በደብቅ ወደ አሜሪካ እያስገባ መሆኑን የተለያዩ መረጃዎች ያገኛል። ከዚያም በጣም ትልቅ ፓወር ያላቸው ሰዎች በእርግጠኝነት በጊዜ ሂደት ፓወራቸውን ያለ አግባብ መጠቀማቸው የማይቀር እንደሆነ ያስባል። ለሰው ልጆች ሲባልም ሀያላን ሰዎችን ለማስቆም የሚያስችል አንድ መሳሪያ መፈጠር እንዳለበት ያምናል። በሌላ በኩል ሌክስ የባትማን ምልክት ያለባቸው ማንኛቸውም ወንጀለኞች በአናቶሊ በኩል እዛው እስር ቤት ውስጥ እንዲገደሉ ያደርጋል። ይህም የክላርክን እውነተኛ የፍትሐዊነት ስሜት ይቃረናል። በመቀጠል ባትማን የባት መኪናውን ተጠቅሞ የክሪፕቶናይት ጭነቱን ለማስቆም መኪናዎቹን እርስ በርስ በማጋጨትና ከመጥፎዎቹ ሰዎች ጋር የተኩስ ልውውጥ በማካሄድ በመሃል ጣልቃ ይገባል። በዚህም መኪናዎችና ሕንፃዎችን ጨምሮ የተወሰኑ መርከቦች ይወድማሉ። በመጨረሻው ሰዓት ግን ሱፐርማን ያስቆመዋል። እሱም ሰዎች ከሚደርስባቸው ሕገወጥና ጭካኔ የተሞላበት ጉዳን ለማዳን አስቁሞታል። ይህም ባትማንን ይበልጥ ያበሳጨዋል። በመቀጠል ያቺ ሚስጥራዊት ሴት ዲያና ፕሪንስ እንደምትባል እንረዳለን። በጥንታዊ ነገሮች ዙሪያ በጣም የተካነች ብትሆንም ነገር ግን ከብሩስ በወሰደችው የሌስኮርፕ መረጃ ላይ ያሉትን ቁልፎች መስበር ያቅታታል። ከዚያም ከመረጃዎቹ መካከል ፎቶዋን እንደሚያገኝላት ተስፋ በማድረግ መረጃውን መልሳ ለብሩስ ትሰጠዋለች። በመቀጠል ሌክስ ክሪፕቶናይቱን ያገኛል። እናም በሱፐርማን ለተበሳጨው ተጎጂ ሰው ምቹ የሆነ ዘመናዊ ዊልቸር እንደ ስጦታ ይሰጠዋል። ሰውየውም ሱፐርማን የድርጊቶቹን ውጤት እንዲጋፈጥ ሲል ጉዳዩን ለዳኛዋ ፊንች በማቅረብ ይከሳል። ክሱን የተቀበለችው ዳኛም ሱፐርማን ወደ ፍርድ ቤት እንዲመጣ ታዛለች። ሱፐርማን ምን ማድረግ እንዳለበት ከእናቱ ጋር ከተነጋገረ በኋላ በችሎቱ ላይ በመገኘት ለጥያቄዎቻቸው መልስ ለመስጠት ይወስናል። ነገር ግን በመክፈቻ ንግግራቸው ወቅት ዳኛዋ የሌክስን አለመምጣት ታስተውላለች። ሆኖም በጣም ዘግይተው ስለነበር ዊልቸሩ ወዲያው ይፈነዳና ሁሉንም ሰው ይገላል። ይህም በሰዎች ስነልቦና ውስጥ የሱፐርማን መኖር ተጽዕኖ እንዳለው እንዲያስቡና ሌክስ ከዳኛዋ ቁጥጥር ስር ነጻ ለመውጣት ሲል ሆን ብሎ ያደረገው ሴራ ነው። ባትማንም በቦምቡ ፍንዳታና በሌክስ የሐሰት ዜና ተገፋፍቶ የሱፐርማንን ስጋት በራሱ ለመጋፈጥ ክሪፕቶናይቱን በድብቅ ይሰርቃል። በመቀጠል በጣም ከባባድ ስልጠናዎችን ያከናውናል። እንዲሁም ክሪፕቶናይቱን ተጠቅሞ ጸረ ሱፐርማን የሆኑ መሳሪያዎችን ይሰራል። በተጨማሪም ቀደም ሲል ያገኛትን ሚስጥራዊ ሴት ጨምሮ ሌክስ ሌሎች ብዙ ሱፐርፓወር ግለሰቦችን ይከታተል እንደነበር መረጃ ያገኛል። ታዲያ ሌክስ ቀድሞውኑ ለምን ስፒድሺፑን ለማግኘት ፈለገ? ምክንያቱም የጄኔሲስ ቻምበሩን ተጠቅሞ የራሱን የሆነ ሱፐርፓወር ያለው ፍጡር መፍጠር ስለሚፈልግ ነበር። ከዚያም የዞድን አስክሬን ከራሱ ጄኔቲክ ዲኤንኤ ጋር ይቀላቅላል። ይህ በእንዲህ እንዳለ ሉዊስ በግል የራሷን ምርመራ ታካሂዳለች። የአናቶሊ ሰዎችም የሰሃራ ነዋሪዎችን የገደሉበትን ጥይት የስሪት መረጃ ተከትሎ በአሁኑ የመከላከያ ሚኒስቴር በስዋኒክ አጋዥነት መረጃዎቹ ወደ ሌክስ ኮርፕ ይጠቁማሉ። እንደ እውነቱ ከሆነም በዊልቸሩ ላይ የነበረውን ቦምብ ለመስራት ጥቅም ላይ የዋለው ተመሳሳይ ቁስ ነበር። እናም ሌክስ በየሄደበት ሁሉ ለሚከሰቱት ሞቶች ሱፐርማንን ተወቃሽ ለማድረግ እየሞከረ ነው። ይባስ ብሎም ማርታና ሉዊስን እስከ ማገት ይሄዳል። ከዚያም የሱፐርማንን ትኩረት ለመሳብ ሲል አንዳቸውን ከጣሪያ ላይ ገፍትሮ ይወረውራል። ማርታ ደግሞ ሌክስ እንኳን በማያውቀው በአንድ ምስጢራዊ ቦታ ላይ ታግታለች። እናም የሱፐርማንን ስም ማጥፋት ስለሚፈልግ ባትማንን እንዲገለው ያዘዋል። አለበለዚያ ግን እሷ ትገደላለች። ከዚያም ሌክስ ሁሉም የሚያከብሩትን ፍጡር በማንበርከኩ ትልቅ ኩራት ይሰማዋል። ሁለቱም ሂሮዎች ስሜታቸው ስለተጎዳ እርስ በርስ ለመገዳደል ይፈልጋሉ። ባትማንም አዲሱን የሱፐር ፓወር ልብሱን ለብሶ አርማውን በሰማይ ላይ ያበራል። እናም የሰው ልጅን ከማይቀረው የወደፊት ስቃይ ለመታደግ ብቸኛው መንገድ ሱፐርማንን መግደል እንደሆነ ያምናል። ሱፐርማን ለመነጋገር የሚያቀርብለትን ልመና እንኳን ለመስማት ፈቃደኛ አልነበረም። ከዚያም የሶኒክ ጥቃቶችን ጨምሮ ሱፐርማንን በጥይት ያለማቋረጥ ያጠቃዋል። እሱ ግን ጥቃቶቹን በቀላሉ ይቋቋማል። ይህም በኃይል ደረጃቸው መካከል ትልቅ ልዩነት እንዳለ ያሳየናል። እዚያም ሱፐርማን በድጋሚ እንዲረጋጋና በሰላም እንዲወያዩ የተቻለውን ያደርጋል። ባትማን ግን የኃይል ሚዛኑን የሚያዛባውን የክሪፕቶናይት ቦምብ ሱፐርማን ላይ ይወረውርበታል። ሱፐርማንም ሲተነፍስ ጋዙ ወደ ውስጡ ስለገባ በጊዜያዊነት ኃይሉን ያጣል። እናም ሁለቱ ቡጢ ይሰናዘራሉ። ሱፐርማን ጋዙ ከውስጡ እስኪወጣለትና ሞጆውን መልሶ እስኪያገኝ ድረስ በጣም ይመታል። ከዚያም ባትማን በድጋሚ ጋዙን ይጥልበታል። ቀጥሎም በመታጠቢያ ሲንክ ይመታዋል። እንደ እውነቱ ከሆነም የክሪፕቶናይቱን ጦር ወዳስቀመጠበት ቦታ እየደበደበ እየወሰደው ነው። እናም ልክ ሊገለው ሲል ሱፐርማን ወደዚያ የመጣበትን ብቸኛ ምክንያት ማርታን ለማዳን ሲል እንደሆነ ይነግረዋል።
ሉዊስም በሰዓቱ ተደርስና ማርታ የሱም እናት ስምሆኑን ታረጋግጠለታለች። በመጨረሻ ምን እየሆነ እንዳለ በማወቅ ሁሉንም ነገር መረዳት ይጀምራል። የገዛ ወላጆቹ ሞት ባትማንን እንዲሆን ያነሳሳው መሰረት ሲሆን፣ በመጨረሻም ሱፐርማንን የራሱ ቤተሰብ ያለው ሰው አድርጎ ያየዋል። እናም የሁሉ ነገር የሌክስ ሥራ መሆኑን ይገነዘባል። የሌክስ ባዮ ሙከራም ከተቀረው ከተማ ኃይል እየሳበ ይገኛል። እናም ሱፐርማን ወደ ሌክስ ለመሄድ ይወስናል። ከመሄዱ በፊትም ባትማን ማርታን እንደሚያድንለት ለሱፐርማን ቃል ይገባለታል። ከዚያም በባትዊንጉ ማርታ ወደምትገኝበት የወደብ ስፍራ በመሄድ ሁሉንም ደህና አድርጎ ይቀጠቅጣቸዋል። የተለያዩ መሳሪያዎችና ችሎታዎቹንም ይጠቀማል። ሁሉንም የደህንነት ጠባቂዎቹን ሁሉ ጨርሶ አናቶሊ ቦታውን በእሳት አያይዞ ከማፈንዳቱ በፊት ማርታን ከፍንዳታው በመሸፈን ያድናታል። ሌክስ ግን ስራውን ሁሉ ጨርሷል። ከዚያም ሌክስ የፈጠረውን ፍጡር ዱምስዴ ብሎ ይሰይመዋል። በጣም አስፈሪ የሆነ ሁሉንም ነገር የሚያጠፋ ከተማዋንም በአውዳሚ ማዕበል የሚያፈርስ ኃይለኛ ሱፐር ጭራቅ ፈጥሯል። ሱፐርማንም ካለፉት ስህተቶቹ ስለተማረ አውሬውን በቀጥታ ወደ ጠፈር በመውሰድ ከንጹሐን ሰዎች አርቆ ይደበድበዋል። ነገር ግን የአገሪቱ ፕሬዝዳንት ይህንን ሁኔታ እንዳጋጣሚ በመጠቀም በሁሉም ላይ የኒውክሌር ሚሳኤል ይተኩስባቸዋል። ይህም አውሬው እንደገና ወደ ከባቢ አየር እንዲገባና ከባህር ዳርቻ ወጣ ብሎ እንዲያርፍ ያደርገዋል። እናም ከኒውክሌር ኢነርጂው ኃይል በማግኘቱ ከበፊቱ የበለጠ ኃይለኛ ይሆናል። በተቃራኒው ደግሞ ሱፐርማን በጠፈር ላይ ሊሞት ይቃረባል። ከዚያም ቀስ በቀስ በፀሐይ ጨረር አማካኝነት ያገግማል። ባትማንም የዱምስዴይን ትኩረት ለመሳብና ክሪፕቶኒየሙ ቀድሞ ወደነበረበት ቦታ ለመውሰድ በባትዊንጉ ይበራል። ነገር ግን አውሬውን ማታለል አደገኛ በመሆኑ በእሳት የባትዊንጉን ያነድበትና ይወድቃል። ልክ ሙሉ በሙሉ ሊያጠፋው ሲል ወንደሩ መመታት አድነዋለች። ዳያንም ሱፐርማን ድጋሚ ውጊያውን እስኪቀላቀል ድረስ የሚፈጸሙትን ክስተቶች እየተከታተለች ከዱምስዴይ ጋር ፊት ለፊት ትጋፈጣለች። ከዚያም ሱፐርማን ይመጣና ሁለቱ ኃያላን አውሬው ላይ ጫና ለማሳደር የተቻላቸውን ሁሉ ያደርጋሉ። ባትማንም እዚያው አለ። ነገር ግን አሁንም ቢሆን ጥምር ኃይላቸው እሱን ለማስወገድ በቂ አይደለም። ከዚያም ሱፐርማን አንድ ሐሳብ ይመጣለታል። ምንም እንኳን ክሪፕቶናይቱ ቢመርዘውም ሱፐርማን ከፍተኛ መስዋዕትነት በመክፈል ክሪፕቶናይቱን አንስቶ ይወስደዋል። ከዚያም ወንደሩ መንዱም ስዴይን ታስርለትና በቀጥታ ወደ አውሬው በመብረር ይሰካበታል። በምላሹም ዱምስዴይ ሱፐርማንን መልሶ በእጆቹ ይወጋዋል። እናም ክላርክ ከመሞቱ በፊት ጭራቁን ለመግደልና እንደገና ምድርን ለማዳን ሲለመሙን ቻል አድርጎ አውሬውን ወግቶ ያስወግደዋል። ከዚያም ሰራዊቱ ሌክስን በሲድሺፕ ውስጥ ስቴፐን ወልፍንና ማዘር ቦክሱን ጨምሮ የተለያዩ ነገሮችን እየሰበሰበ ያገኙታል። ወዲያውኑም ወደ እስር ቤት ተወስዶ ጸጉሩን እንዲቆረጥ ይደረጋል። መላው ዓለምም በሱፐርማን ሞት ያዝናል። በመጨረሻም ትንሽ አድናቆት አሳይተው ክላርክም እንደሞተ ታስቦ ይቀበራል። በኬንት እርሻ ላይ ብዙ ታዋቂ ሰዎች ለማርታ ልጅ ክብር ይሰጣሉ። ብሩስና ዲያናም ከሩቅ ሆነው ይመለከታሉ። እናም ሱፐርማንን ሳይረዳው ስለቆየ የእሱን ዓላማ ለማስቀጠል ይወስናል። በሌክስ መረጃ ላይ ያሉትን ሌሎች ሱፐር ፓወሮችም ፈልገው ማግኘት ይኖርባቸዋል። ምክንያቱም ደወል አስቀድሞ በመደወሉ ምድር ጠባቂዋን እንዳጣች የሚያውቁና ከዋክብት መካከል የሚኖሩ ሌሎች ብዙ ጭራቆች ይገኛሉ። ስለዚህ የተቀሩት ሱፐር ሂሮዎች አንድ በመሆን ቡድን መመስረት እንደሚኖርባቸው ሲናገሩ ፊልሙ ያልቃል።